ሁለት ነጥብ አስሮሾች ወደ ክፍል ፋይ እና መቶኛ መለወጥ በዚህ ኒውስሬስ ላይ የምናየው አስሮሻዊ የሆኑ ቁጥሮችን ወይም ደግሞ አስሮሾችን ወደ ክፍል ፋይ እና ወደ መቶኛ መለወጥ የሚለውን የምናየው ከዚህ በፊት ክፍል ወደ አስር እና ወደ መቶኛ ወደሚለው ስንለውጥ ነበር አሁን ደግሞ አስሮሽን ወደ ክፍል ፋይ ወደ መቶኛ መለወጥ የሚለውን እንማራለን ማለት ነው አክታሚ አስሮሽ ቁጥሮችን ወደ ክፍል እና መቶኛ መለወጥ እነዚህ አስሮሻዊ የሚባሉ ቁጥሮች ሁለት አይነት ናቸው አክታሚ የአክታሚ ተብለው ይጠራሉ ወይም ደግሞ ይካፈላሉ እና እዚህ ላይ የምናየው ምን አይነት አስሮሻዊ ቁጥሮችን ነው አክታሚ የሆኑ አስሮሻዊ ቁጥሮችን ወደ ክፍል መቶኛ ስለመለወጥ እናያለን እሺ እዚህ ጋር ተግባር ቱ ፖይንት ስር ያለን እሱን መጀመሪያ ላይ አንደኛ የሚከተሉትን አረፍተ ነገሮች ትክክል የሆነውን እውነት ትክክል ያልሆነውን ደግሞ ሀሰት በማለት መልሱ ይለናል ባህሊቷ ላይ አንድ አስረኛ የሚባል ክፍልፋይ አለ ስለ እነዚህ ነገሮች ከዚህ በፊትም ተምረናል ሪቫይዝ ለማድረግ ያክል አንድ አስረኛ የሚል አለ አንድ አስረኛ የሚለውን ክፍልፋይ ይሄ ፋይ ወደ አስሮሻዊ ቁጥር ሲቀየር ከስንት ጋር እኩል ይሆናል ያ ማለት እዚህ ጋር ከዜሮ ነጥብ ዜሮ አንድ ጋር እኩል ይሆናል ብሎ ነው የሰጠን ይህ የአረፍት ነገር ትክክል ነው ወይስ አይደለም የሚለውን ትን ስናደረግ አንድ አስረኛን ወደ አስቶሻዊ ቁጥር ስንቀይር እንዴት ነው የምንቀይረው እዚህ ጋር ያለውን ዲኖሚናቶር ወይም ደግሞ ታህቱ ላይ ያለውን የዜሮ ብዛት እናያለን እዚህ ጋር አንድ አስረኛ ተብሎን የተሰጠን አንድ አስረኛ ተብሎን የተሰጠን እና ሜንን ወደ አስሮሻዊ ቁጥር ለመቀየር በዚህ ጋር የታህቱን በታህቱ ላይ ያለውን የዜሮዎችን ብዛት እናያለን እና እዚህ ጋር ያለው የዜሮ ብዛት ስንት ነው አንድ ብቻ ነው ስለዚህ አንድ ብቻ ከሆነ እነዚህ ቁጥሮች የሚባሉት በነጥብ የሚቀመጡ ቁጥሮች ናቸው ስለዚህ እዚህ ጋር ያለው የታህቱ ታህቱ ላይ ያለው የዜሮ ብዛት አንድ ከሆነ በዚኛው በላሉ ላይ ምን እናደርጋለን ከዚኛው ከአንድ ጀምረን ወደ ግራ በኩል ማለት ነው ወደዚህ እንቆጥራለን ስንት ስቴፕ ነው የምንመጣው አንድ ጊዜ ብቻ መተን ከዚህ ከአንድ ላይ ጀምረን በስተግራ በኩል አንድ ጊዜ ብቻ መተን ነጥቡን እናስቀምጣለን ማለት ነው ምክንያቱም እዚህ ጋር ያለው የዜሮ ብዛት ስንት ነው አንድ ነው ስለዚህ አንድ ስለሆነ እዚህ ጋር ከአንድ ላይ ጀምረን በስተግራ በኩል ከአንድ በስተግራ በኩል ነጥቧን እናስቀምጣለን ከዛ ነጥቧን ካስቀምጥን በኋላ ፊት ለፊቱ ላይ ዜሮ እናደርጋለን ማለት ነው ስለዚህ ዜሮ ነጥብ አንድ ይሆናል አንድ አስረኛ ወደ ክፍል ወደ አስሮሻዊ ቁጥር ሲቀየር ዜሮ ነጥብ አንድ ነው የሚሆነው ስለዚህ እዚህ ጋር አንድ አስረኛ ከዜሮ ነጥብ ዜሮ አንድ ጋር እኩል ይሆናል የሚለውንትን ፎልስ ወይም ደግሞ ሀሰት ነው ማለት ነው ዜሮ ነጥብ ዜሮ አንድ ማለት ምን ቢሆን ነው አንድ መቶኛ ተብሎ ቢሰጠን ኖሮ ክፍልፋዩ አንድ መቶኛ ቢሆን ኖሮ ስንት ይሆናል ማለት ነው እንትናችን አስሮሻዊ ቁጥሩ እዚህ ጋር ከታች ያለው የዜሮ ብዛት ሁለት ነው የዜሮ ብዛት እዚህ ጋር ሁለት ነው ስለዚህ አስሮሻዊ ነጥቡን ከዚህ ከአንድ ላይ ተነስተን ስንት ስቴፕ ወደ ግራ ሄደን ነው የምናስቀምጠው ሁለት እስቴፕ ማለት ነው እንደዚህ አንድንም ጨምረን እንቆጥራለን አንድ ጊዜ እንመጣለን ከዛ እንደገና ሁለተኛ ጊዜ መተን ነው የምናስቀምጠው ከዛ ነጥቡ እዚህ ጋር ይሆናል በዚህ ጋር ዜሮዎችን እናስቀምጣለን ማለት ነው ዜሮዎችን እናስቀምጣለን ያው እዚህ ጋር አንድ መቶኛ ቢሆን ኖሮ አንድ መቶኛ ቢሆን ኖሮ እዚህ ጋር ያለው የዜሮ ብዛት ሁለት ስለሆነ ከአንድ ላይ ጀምረ ከዚህ ከአንድ ጀምረ ስንት ስቴፕ ወደ ኋላ ነው የምንሄደው ወይም ወደ ግራ ነው የምንሄደው ሁለት ስቴፕ ማለት ነው አንድ ከዛ ዜሮ ይሆናል እዚች ጋር እንደገና ሁለተኛ ሄደን ነጥቡን እዚህ እናስቀምጣለን ማለት ነው ስለዚህ ምን ይሆናል ማለት ነው ዜሮ ነጥብ ዜሮ አንድ ይሆናል ወይም ደግሞ በአጭሩ ምንድነው ከነጥቡ በኋላ የሚኖሩ ቁጥሮች ስንት ይሆናሉ አሁን ሁለት ዜሮ ካለው በአስሮሻዊ ቁጥሩ ላይ ከነጥቡ በኋላ የሚገኙ ቁጥሮች ሁለት ቁጥሮችን እናገኛለን እዚህ ጋር አንድ አስረኛ ላይ ታቱ ላይ ያለው የዜሮ ብዛት አንድ ነበረ ስለዚህ ከነጥቡ በኋላ የሚኖረው የቁጥሩ ብዛት ስንት ነው መሆን ያለበት አንድ ብቻ ነው ማለት ነው መሆን ያለበት በአጭሩ ስለዚህ ኛው መልስ ሀሰት ይሆናል ማለት ነው ለላ ያለው መልስ ጥያቄ ደግሞ ሁለት ሙሉ አንድ ሁለተኛ የሚባል ድብልቅ ቁጥር ተሰቶናል። ሆናል ይሄኛ ወደ አስሮሻዊ ቁጥር ሲቀየር ከዜሮ ነጥብ አምስት ጋር እኮ ነው ይላል ይህንን ቁጥር ወደ አስሮሻዊ ቁጥር ለመቀየር ምን እናደርጋለን ብለን ነው ነው መጀመሪያ እዚህ ፓርት ፋዩን ፓርት አካፍለን ወደ ምን እንቀይራለን ያንን ፋዩን ፓርት አካፍለን ወደ አስሮሻዊ ቁጥር እንቀይራለን ከዛ በዛ አስሮሻዊ ቁጥር ላይ ነው ይህንን የምንደምረው ምንድን ነው የሚሆነው ሁለት ሲደመር አንድ ሁለተኛ ነው ማለት ነው የሚሆነው ስለዚህ ይህንን አንድ ሁለተኛ መጀመሪያ ወደ አሶሪሻዊ ቁጥር እንቀይር ምን በማድረግ በማካፈል አንድም ለሁለት በማካፈል ማለት ነው ከዛ አንድ ለሁለት ስለማይካፈል እዚ ጋር ዜሮ ነጥብ እንሰጥና ዜሮ ነጥብ ይሆንና እዚ ጋር ከአንድ ፊት ለፊት ዜሮ እናስቀምጣለን አስር ይሆናል አስር ሲካፈል ለሁለት አምስት ይሆናል አምስት ሲባዛ በሁለት አስር ከዛ ቀሪ ስንት ይሆናል ስንቀንሰው ዜሮ እናገኛለን ማለት ነው ስለዚህ ዜሮ ካገኘን ማካፈሉን ሂደት እናቆማለን ዜሮ ነጥብ አምስት ያገኘን ወይም አንድ ሁለተኛ ማለት ከዜሮ ነጥብ አምስት ጋር እኩል ይሆናል ስለዚህ እዚህ ጋር ፊት ለፊት ላይ ደግሞ ሁለት አለ ስለዚህ ሁለት ሲደመር ዜሮ ነጥብ አምስት ነው መሆን ያለበት እናም እዚህ ጋር በምንደምርበት ጊዜ ሁለትን ከዜሮ ጋር ነው የምንደምረው ስለዚህ ሁለት ይሆናል እቺን ነጥብ እዚህ ጋር እናስቀምጣለን ነጥብ አምስት ይሆናል ማለት ነው ሁለት ነጥብ አምስት ነው ሁለት ሙሉ አንድ ሁለተኛ ወደ አስሮ ቁጥር ሲቀየር ሁለት ነጥብ አምስት ይሆናል ዜሮ ነጥብ አምስት ያለው ሀሰት ነው ማለት ነው ይህኛ አይሆንም ሌላኛው አምስት ሁለተኛን ቀጥታ ማካፈል ነው ስናካፍል ሁለት ነጥብ አምስት ነው የምናገኘው ስለዚህ ይህኛው እውነት ይሆናል መላይ ያለውን ደግሞ እንደዚህኛው ለላይ ባለው ሁኔታ መስራት ነው አምስት ስምንተኛ መጀመሪያ እናካፍላለን አምስትን ለስምንት እናካፍላለን። ከዛ ባገኘነው ቁጥር ላይ አራትን እንደምራለን ከዛ መልሱን በራሳችን ቼክ ማድረግ እንችላለን ከዚህ በፊት በነበረው ንዑስ ርዕስ ላይ ክፍልፋዮችን ወደ አክታሚ ና የአክታሚ አስሮሾች መቀየርን ተምራቸዋል አስሮሾች ቁጥሮች መቀየር ተምራቸዋል በዚህ ኒውስርስ ውስጥ አክታሚ አስሮሽ ቁጥሮችን ወደ ክፍል ፋይ መቀየር እንማራለን እናም እንዴት ነው አክታሚ ሆኖ አስሮሽ ቁጥሮችን ወደ ክፍል ፋይ የምንቀይረው የሚለውን ስናይ እዚህ ጋር ማስታወሻ የሚል ነገር አክታሚ አስሮሾችን ወደ ክፍል ፋይል ለመለወጥ የሚከተሉት ቅደም ተከትሎችን ማስተዋል ይኖርብናል አግታሚ የሆኑ አሰሮሻዊ ቁጥሮችን ወደ ክፍል ፋይል ለመለወጥ እነዚህን ዘዴዎች ወይም ደግሞ እነዚህን ቅደም ተከትሎች መከተል ይኖርብናል አንደኛ ላይ ምንድነው የሚለው ከአስሮች ነጥብ በስተቀኝ ያሉትን ሆያት ብዛት መለየት ከአስሮች ነጥብ በስተቀኝ ያሉትን ሆያት ብዛት መለየት እዚህ ጋር ሆያት ብዛት በምንበት ጊዜ ምን ማለት ነው ከነጥቡ በስተቀኝ በኩል ያሉትን የቁጥሮችን ብዛት ነው የምናየው ለምሳሌ እንደዚህ ቁጥር ቢሰጠን ዜሮ ነጥብ አንድ ሁለት የሚባል ቁጥር ቢሰጠን ወይም አስሮሻዊ ቁጥር ቢሰጠን ከዚህ ከነጥቡ በኋላ ያሉት ወይም በስተቀኝ በኩል ያሉት ማለት እነዚህን ነው የሚያሳየው በስተቀኝ በኩል ያሉትን የቁጥሮችን ብዛት አሁን ጋር ከነጥቡ በኋላ ያሉ የቁጥሮች ብዛት ስንት ነው አንድና ሁለት ነው ያለው ስለዚህ ጠቅላላ ሁለት ቁጥሮች ናቸው የምናገኘው ማለት ነው እንደዚህ ቢሆን ሁለት ነጥብ ሁለት ነጥብ አራት አምስት ሰባት ተብሎ ቢሰጠን እዚህ ጋር ከነጥቡ በስተቀኝ ያሉት ቁጥሮች እነዚህ ናቸው የእነዚህ ቁጥሮች ብዛት ደግሞ በምናይበት ጊዜ ስንት ሶስት ነው ማለት ነው ያለው ሶስት ቁጥሮች ብዛት እናገኛለን ሁለተኛ ላይ ደግሞ ምንድነው የሚለው ከአስሮች ነጥብ በስተቀኝ ባለው ቁጥር ሆይ ብዛት ለአልና ታያቱን በአስር ሪቢ ማባዛት ምን ማለት ነው ይሄ ከአስሮች ነጥብ በኋላ ያለውን ወይም ደግሞ በስተቀኝ በኩል ያለውን የቁጥሩን ብዛት ካረጋገጥም በኋላ በዛው ለምሳሌ እዚህ ጋር የቁጥሩ ብዛት ሁለት ነበር ዜሩ ነጥብ አንድ ሁለት ላይ ስናይ የቁጥሩ ብዛት ሁለት ነው ስለዚህ ሁለት ከሆነ በስንት እናባዛለን በመቶ እናባዛለን አንድ ከሆነ በአስር እናባዛለን በአስር ሪቢ የሚባለው አስር መቶ አንድ ሺ አስር ሺ መቶ እያለ የሚቀጥሉ ቁጥሮች ናቸው ማለት ነው ስለዚህ ከነጥቡ በኋላ ወይም ደግሞ በስተቀኝ በኩል ባለው በቁጥሩ ብዛት መልክ ስናይ አንድ ቁጥር ብቻ ካለ በአስር እናባዛለን ሁለት ቁጥሮች ካሉት በመቶ እናባዛለን እንደዚህ ሶስት ቁጥሮች ካሉት በሺ እናባዛለን አራት ከሆነ በአስር ሺ እያለ ይቀጥላል ማለት ነው ከዛ ለአሉንም ታያቱንም ነው በነዚህ በአስር የምናባዛው በተራ ቁጥር ሁለት የተገኘውን ክፍል ወደ ዝቅተኛ ሂሳባዊ ቃል ቀይሮ ማስቀመጥ ይኖርብናል ከዛ በኋላ ያንን ክፍልፋዩን ፋይን በኋላ ክፍል ወደ ዝቅተኛ ሂሳባዊ ቃል መቀየር ካለበት ወደዛ ቀይረን እናስቀምጣለን ማለት ነው ማስታወሻ አክታሚ አስሮች ቁጥሮችን ወደ ክፍልፋይ መለወጫ አማራጭ ዘዴ እንደገና ሌላ ሁለተኛ ዘዴ መጠቀም እንችላለን የቀድሞ ዘዴ እንዳለ ሆኖ ይሄኛው አማራጭ ዘዴ ነው አክታሚያ አስሮች ቁጥሮችን ወደ ክፍል ፋይል ለመለወጥ አክታሚያ ስሮሽ ቁጥሮችን ወደ ክፍል ለመለወጥ በመጀመሪያ ላይ ምን እናደርጋለን ከአስሮሽ ነጥብ በስተግራ ያሉትን ቁጥር ለምሳሌ በስተግራ ማለት እዚህ ቀር አስሮሻዊ የሆነ ቁጥር አለን ከዚህ ነጥብ ከነጥቡ በስተግራ ማለት እነዚህን ቁጥሮች ነው የሚያሳየው ሶስት መቶ አርባ ሁለት የሚባለውን እነዚህን ቁጥሮች ነው የሚያሳየው በስተግራ ያሉት ማለት ነው የቁጥር ሆያት እንዳቀማመጣቸው እንደ አንድ ቁጥር መውሰድ ይህንን ቁጥር እንደ አንድ ቁጥር መጀመሪያ 342 ነጥብ 796 ነበረ ከዛ ይህንን ወደ ከፍል ፋይል ለመቀየር ከነጥቡ በስተግራ በኩል ያሉ ቁጥሮችን እንዳለ መውሰድ ወይም ደግሞ እንደ አንድ ቁጥር መውሰድ እንችላለን 342 ብለን ማለት ነው ሁለተኛ ላይ ደግሞ ከአስሮች ነጥብ በስተቀኝ ያሉትን ይህኛው ከነጥቡ በስተቀኝ ያሉትን ይህኛውን 796 ከነጥብ በኋላ ያለው ቁጥሮች አንድ ላይ አይጠሩም 796 ሳይሆ የሚባሉት 796 ተብሎ ነው የሚጠሩት እና እነዚህ ቁጥሮችን ምን እናደረጋለን በስተቀኝ ያሉትን ሆያት ሆያት የሚለው ዲጂት ወይም እነዚህን ቁጥሮችን ነው የሚያሳየው 697 የሚባሉትን እያንዳንዳቸውን በቤት ዋጋቸው ማባዛት በቤት ዋጋቸው ሲባል የአንድ አስረኛ ቤት የአንድ መቶኛ ቤት የአንድ ሺያኛ ቤት እንደገና ደግሞ የመቶ ቤት የአስር ቤት የአንድ ቤት ተብሎ የሚጠሩት የቤት ዋጋ የሚባለው ነው እናም እነዚህም በስተቀኝ በኩል ያሉትን እያንዳንዳቸውን በቤት ዋጋቸው ማባዛት ሶስተኛ ላይ ደግሞ በተራ ቁጥር አንድ እና ሁለት ያገኘናቸውን ውጤቶች ሁሉንም በመደመር ወደ ክፍል ፋይ መለወጥ ይቻላል ለምሳሌ ይሄኛውን እያንዳንዱ ምስቴ ምሳሌውን በመስራት እኒ 34976 የሚባል ቁጥር ተሰጥቶናል ይህንን ቁጥር ምን እናደረጋለን ይህንን አስሮች እያንዳንዱን ሆዬ እያንዳንዱን ሆይ ማለት ሶስት አራት ሁለት ሰባት የሚባሉትን ማለት ነው እያንዳንዱን ሆዬ በቁጥር የቤት ዋጋ በቁጥራቸው የቤት ዋጋ በቅደም ተከተል በማባዛት ወደ ክፍልፋይ ቀይሩ ይለናል እሺ በዚህ ቦታ ስናይ ለምሳሌ ሶስት ማለት ወይም ደግሞ ከነጥቡ ፊት ለፊት ወይም በስተግራ በኩል ካለው 342 ላይ ሁለት የስንት ቤት ይሆናል የአንድ ቤት ነው አራት ደግሞ የአስር ቤት ነው ሶስት የመቶ ቤት ይሆናል ማለት ነው ከነጥቡ በኋላ የሚገኙ ቁጥሮች ደግሞ ያውዚህ ከነጥቡ በኋላ የሚገኙ ቁጥሮች ሰባትን በምናይበት ጊዜ ሰባት የአስረኛ ቤት ነው የሚሆነው የአስር ቤት የአስረኛ ቤት የአስረኛ ቤት ማለት አንድ አስረኛ ማለት ነው ምክንያቱም ከነጥብ በኋላ ስለሆነ ነው አስረኛ ቤት ይሆናል ዘጠኝ ከሰባት ቀጥሎ የሚገኘው ዘጠኝ መቶኛ ቤት ይሆናል መቶኛ ማለት አንድ መቶኛ ቤት ማለት ነው ከዛ ስድስት ደግሞ የሽኛ ቤት ይሆናል ከስድስት በኋላ ሌላ ቁጥር ቢሆን የአንድ አስር ሽኛ ወይም የአንድ አስር ወይም የአስር ሽኛ ቤት ይሆናል ማለት ነው እናም እነዚህ ምን እናደርጋለን الزيجر ምንድን ያደረገው ሶስት የመቶ ቤት ብለናል እዛ ጋር ስለዚህ ሶስትን ከመቶ ጋር ያባዘዋል ማለት ነው ሶስት የመቶ ቤት ስለሆነ ከመቶ ጋር ያባዘዋል አራት የአስር ቤት ነው ከአስር ጋር ያባዘዋል ሁለት የአንድ ቤት ነው ከአንድ ጋር ያባዘዋል በየመሀሉ ሲደመር ምልክት ይኖራል ማለት ነው እያንዳንዱ መደመር ስላለብን በእያንዳንዱ ሲደመር ምልክት እናገኛለን ሰባት ደግሞ እዛ ጋር የስንት ቤት ነው ብለናል የአንድ የአስረኛ ቤት ነው ብለናል አስረኛ ነው ማለት አንድ አስረኛ ማለት ነው ስለዚህ ሰባት ሲባዛ በአንድ አስረኛ እናባዛለን ዘጠኝ የመቶኛ ቤት ስላለ ስለዚህ ከስንት ጋር ነው የምናባዛው ከአንድ መቶኛ ጋር ይሆናል ስድስት የሻኛ ቤት ነው ስላለን ከአንድ ሻኛ ጋር ስድስትን እናባዛለን ማለት ነው ከዚህ የምንረዳው እያንዳንዱ ሆዬ ማለትም ሶስት አራት ሁለት ሰባት ዘጠኝ ስድስት በመቶ በአስር በአንድ በአንድ አስረኛ በአንድ መቶኛ በአንድ ሸኛ በቅደም ተከተል በቁጥር የቤት ዋጋ ተባስተዋል ይላል ስለዚህ ምን ይሆናል ይሄኛው 342 ነጥብ 796 ማለት ማለት ይሄኛው ማለት ነው 3 ሲባዘ በ100 ማለት ነው ከዛ ሰባት ሲባዛ 1 አስረኛ ማለት ምንድነው የሚያደርገው ከሰባት በታች በታች ስንታለም ከዚህ ጋር ከሰባት በታች አንድ ይጻፋል ማለት ነው ሁሌ አንድ አለን እዚህ ጋርም ከዘጠኝ በታች አንድ አለን ስለዚህ እነዚህን ቁጥሮች ስናባዛው አሁን ሰባትን ወደ ክፍል ፋይ ቀይረናል ሰባት አንደኛ ብለን እንደዚህ አይነት ቁጥሮችን በምናባዛበት ጊዜ ምንድን ነው የዚኛውን ክፍል ፋይ ሰባትን ለዚኛው ክፍል ፋይ ላእል እናባዛለን የዚኛውን ክፍል ፋይ ታየት ለዚኛው ክፍልፋይ ፋይ እናባዛለን ማለት ነው ስለዚህ ሰባት ሲባዛ በአንድ ሰባት ራሱ ይሆናል አንድ ሲባዛ በአስር አስር ይሆናል እዚኛው ላይም ደግሞ በምናባዛበት ጊዜ ዘጠኝን ከአንድ ጋር ነው የምናባዛው ከዘጠኝ በታች ስንታለን አለን አንድ እናገኛለን ከዘጠኝ በታች አንድ አለን እችን አንድ ደግሞ ከመቶ ጋር እናባዛለን ስለዚህ ዘጠኝ መቶኛ ይሆናል ስድስት ይባዛ አንድ ሻይኛ ላይ ከስድስት በታች አንድ አለን ስለዚህ ስድስትን ከአንድ ጋር ነው የምናባዛው ከላይኛው ከዚህኛው አንድ ጋር ማለት ነው ስድስት ይባዛ አንድ ስድስት ራስ ይሆናል ከዛ እችኛዋ ከታች ያለቸውን አንድ ከሺ ጋር ስናባዛ ሺ ይሆናል ማለት ነው ከዛ እነዚህን አንድ ላይ እንዳምራቸዋለን ሶስት መቶ አርባ ሁለት ይሆናል ማለት ነው ቅድም እዛ ጋር እንደ አንድ ቁጥር እንወስዳቸዋለን ሲል እዚኛው ጋር ከአስሮች ነጥብ በስተግራ ያሉትን የቁጥር ሆያት እንዳቀማመጣቸው እንደ አንድ ቁጥር መውሰድ እንችላለን ሲል እዚህ ጋር ባናባዛው ራሱ ፊት ለፊት ከነጥቡ በስተግራ በኩል ያሉትን ቁጥሮች እንዳለ መውሰድ እንችላለን ምክንያቱም እዚህ ጋር 2 ራሱ ነው እዚህ ጋርም ደምረን ያመጠ ነው 342 ነው ስለዚህ እንደዚህ በመቶ በአስር ማባዛት ባይጠበቅብንም እንዳለ መውሰድ እንችላለን ከነጥቡ ፊት ለፊት ያለውን ቁጥር 342 ብለን ከዛ ከነጥቡ በኋላ ያሉትን ቁጥሮች በቤት ዋጋቸው አባዝተን ማስቀመጥ እንችላለን እነዚህኛዎቹን ደግሞ በምንደምርበት ጊዜ ምንድ የምናደርገው? እነዚህን ለመደመር አሁን ጠቅላላ ተደምሮ ስንትን የሰጠን 796 ኦቨር ሻኛ የሚለውን ቁጥር አግኝተናል ይህንን ከየት ነው ያገኘ ነው የሚለውን በምንሰራበት ጊዜ እንደዚህ የ ሺህ ተብሎ እንደዚህ አይነት ቁጥሮች ቢሰጡን የእነዚህን ትልቁ የጋራ ብዜት እንፈልጋለን የአስር 1 የአንድ እና ማለት ነው እናም እንደዚህ አይነት ቁጥሮች ከተሰጡን ትልቁ ትልቁ ቁጥር በእነዚህ መካከል ካለው ትልቁ ቁጥር የእነሱ የጋራ ትልቁ የጋራ ብዜት ይሆናል ማለት ነው ስለዚህ አስር መቶና እና በአንድ ሺህ ላይ ትልቁ የጋራ ብዜት ማን ይሆናል ማለት ነው አንድ አንድ ሺህ ይሆናል አንድ ሺህ ይሆናል ከዛ በኋላ እነዚህን ሁሉንም ለአንድ ሺህ እናካፈላለን ማለት ነው ቁጥሮችን አሁን ምን እናደረጋለን እንደዚህ ኦቨር ብለን ሁሉንም እናካፍላለን አንድ ሺን ለስንት ማካፈል ነው አንድ ሺን ለአስር መጀመሪያ ላይ ለአስር እናካፍላለን አንድ ሺን ለአስር ስናካፍል ስንት ነው የምናገኘው መቶ እናገኛለን ከዛ ያንን መቶ ከሰባት ጋር እናባዛለን ሰባት ሲባዛ በመቶ ይሆናል ማለት ነው ከዛ ሲደመር ብለን እንጽፋለን እንደገና አሁንም አንድ ሺን እናካፍላለን ለመቶ እናካፍላለን አንድ ሺን ለመቶ ስናካፍል አስር ነው የምናገኘው ስለዚህ ያንን አስር ደግሞ ከዘጠኝ ጋር እናባዛለን ስለዚህ ዘጠኝ ሲባዛ በአስር ይሆናል ከዛ ሲደመር እንልና ሲደመር እንልና እንደገና አንድ ሺን ለአንድ ሺን እናካፍላለን ለዚህኛው አንድ ሺ ለአንድ ሺ ሲካፈል ስንት ጊዜ ነው የምናገኘው አንድ ጊዜ ነው የምናገኘው ስለዚህ ያንን አንድን ደግሞ ከስድስት ጋር እናባዛለን ማለት ነው ከስድስት ጋር እናባዛለን ከዛ እነዚህን ደምራቸው ሰባት ሲባዛ መቶ ማለት ሰባት መቶ ነው ሰባት መቶ ሲደመር ዘጠኝ ሲባዛ አስር ዘጠና ሲደመር አንድ ሲባዛ ስድስት ስድስት ራሱ ይሆናል ከዛውንም ሁሉንም ለአንድ ሺ ነው የምናካፍለው ለአንድ ሺህ እናካፍላለን ይሄኛውን በምንደምርበት ጊዜ ስንት ይሆናል ሰባት መቶ ሲደመር ዘጠና ሰባት መቶ ዘጠና ይሆናል ሰባት መቶ ዘጠና ሲደመር ስድስት ሰባት መቶ ዘጠና ስድስት ይሆናል ማለት ነው ሰባት መቶ ዘጠና ስድስት ሲካፈል ለአንድ ሺህ እዚህ ጋር የመጣው እንደዚህ ሆኖ ነው ማለት ነው እዚህ ጋር እንደዚህ አግኝተናል ከታ ሶስት መቶ አርባ ሁለት ሲደመር ሰባት መቶ ዘጠና ስድስት ኦቨር አንድ ሺ ይሄ ማለት ሚክስድ የሆነ ነንበር ነው ወይም ደግሞ ድብልቅ ቁጥር ነው አንድ ላይ እንደዚህ አድርገን መጽሐፍ እንችላለን ሶስት መቶ አርባ ሁለት ሙሉ ሰባት መቶ ዘጠና ስድስት አንድ ብለን እንደዚህ መጽሐፍ እንችላለን ይሄ ድብልቅ ቁጥር ነው ማለት ነው እናም ይሄኛው ሶስት መቶ አርባ ሁለት ነጥብ ሰባ ዘጠኝ ስድስት የተባለው አስሮሻዊ ቁጥር ከዚህኛው ድብልቅ ከሆነ ክፍል ፋይ ጋር እኩል ነው ማለት ነው ወይም ደግሞ ወደ ክፍል ፋይ ቀይረነዋል ድብልቅ ወደሆነ ክፍል ፋይ ቀይረነዋል ማለት ነው ሶስት መቶ አርባ ሁለት ኦቨር 342 ሙሉ 796 ሺያኛ እናገኛለን ማለት ነው። እናም ከፈለግን ደግሞ ይህንን ቁጥር በእንትን ቀይረን መጻፍ እንችላለን ወደ ፋይ ቀይረን በቂያቱም ድብል ቁጥሮችን ወደ ከፍልፋይ መቀየር እንችላለን ወደ ፋይ ለመቀየር ምንድነው እናረጋው 342 ለአንድ ሺ እናባዛለን ከዛ በኋላ 796 መደመር ነው እሱ ላይ 342ም ከ1000 ጋር ከአባዛም በኋላ ባገኘ ነው ጥይት ላይ 796 እንደምራለን ከዛ ሁሉንም ለአንድ 1000 እናካፍላለን የዛኔ ስንት ይሆናል ቁጥራችን ወይም ደግሞ ከፍልፋዩ 342ሺ ነ 6 3420796 ሲካፈል ሁሉንም ለ1000 ወይም ደግሞ አንድ 1000 ይሆናል ማለት ነው ወደ ክፍል ፋይ ስንቀየር ይሄኛው ድብልቅ የሆነ ቁጥር ነው ወደ ክፍል ፋይ ስንቀየር 342 ለ1000 አባስተር ከዛ በአባዛኛው ላይ 796ን እንደምርበታለን ከዛ ሁሉንም ለአንድ ሺህ እንደዚህ አካፍለን እናስቀምጣለን ከዛ ስናካፍለው ይህንን ቁጥር እናገኛለን ማለት ነው ወይም ደግሞ በሁለተኛ ዘዴ በምንሰራበት ጊዜ በሁለተኛ ዘዴ ማለት ቀደም በመጀመሪያ ላይ ባየነው ዘዴ ስንሰራ ምንድነው ማድረግ የሚጠበቅብን ከዚህ ጋር 342 ነጥብ ሰባት ዘጠኝ ስድስት አለን ይህንን አስሩ ሻዊ የሆነ ቁጥር ወደ ክፍልፋይ ለመቀየር በመጀመሪያው አማራጭ ስንሰራ ምንድ ነው የምናደረገው ከነጥቡ በኋላ ያሉትን የቁጥሮችን ብዛት እንቆጥራለን ስንት ቁጥር ነው ጠቅላላ ያለው ሶስት ነው ስለዚህ ሶስት ከሆነ በስንት በአስር ሪቢ ነው ያለብን በአንድ ሺህ ነው ማለት ነው ስለዚህ ከላይ ያለውንም በመቶ እናባዛል ማለት በሺህ እናባዛለን በሺ ኦቨር ሻኛ እናባዛለን ማለት ነው ይሄንን ቁጥር በሺ ኦቨር ሻኛ እናባዛለን እና ይሄንን ቁጥር አሁን ከታች ከዚህ በታች አንድ እንበል ከዛ ይሄንን ቁጥር ለሺ በምናባዛበት ጊዜ እንዴ ነው የምናባዛው እዚህ ጋር ከነጥብ በኋላ ያለው ወይም እዚህ ጋር ያሉ የዜሮቹ ብዛት ይሄንን ነጥብ የማውጣት ስራ ነው ወይም ደግሞ ነጥቧን ከዚህ ውስጥ የማጥፋት ስራ ነው የሚሰሩት ምንድነው የሚሆነው በአንድ ሺህ በምናባዛበት ጊዜ እዚህ ጋር ሶስት ዜሮ ስላለ እችን ነጥብ ወደፊት ወይም ደግሞ በስተቀኝ በኩል ወደዚህ ማለት ነው ሶስት ጊዜ ወደዚህ ያመጧታል ወይም ደግሞ ነጥቧን ያወጣሉ ለምሳሌ ከአንዱ ዜሮ ጋር ስናባዛ እችኛዋን ነጥብ ከአንድ ዜሮ ጋር ስናባዛ አንድን ከዚህ ቦታ ወጥቶ እዚህ ጋር ወደ ሰባት መሀል ያመጣል ማለት ነው በሰባት ና በዘጠኝ መካከል ያመጣል ከዛችኛን አንዷን ዜሮ እናጠፋለን ስላባዛ ነው ከዛ እንደገና ከአንዷ ዜሮ ጋር ስናባዛ እዚህ መሀል ላይ ያለቸዋ ነጥብ ትወጣና እዚህ ጋር ትሆናለች ከዛ እዚህ ጋር በዘጠኝ በስድስት መካከል ሲሆን አንዷ ዜሮ ትጠፋለች ከዛ በኋላ እንደገና በዘጠኝና በስድስት መካከል ያለችዋን ነጥብ በዚችኛ ዜሮ ስናባዛ ነጥቡ ከዚህ ይወጣል ማለት ነው ውጭ ይሆናል ከዛ እችኛ ዜሮ ታጠፋለች ስለዚህ ምን ይሆናል ማለት ነው ነጥቡን አሁን ከዚህ አወተናል ከዚህ ቁጥር ውስጥ አወተናል ስለዚህ ይሄ ቁጥር ሲጻፍ እንዴት ይሆናል ሶስት ሺ ማለት ሶስት መቶ አርባ ሁለት ሺ ሰባት መቶ ዘጠነ ስድስት ዘጠነ ስድስት ይሆናል ጠቅላላ ለስንት እናካፍላለን እዚህ ጋር አንድ ሺህ አለ ይህንን አንድ ሺህ ከአንድ ጋር እናባዛለን ስንት ይሆናል ማለት ነው አንድ ሺህ ማለት ነው እንደዚህ እናገኛለን እዚህ ጋር ከላይ ያሉ ዜሮዎች እንግዲህ እንትሚሉት ነጥቡን ከዚህ ውስጥ የማውጣት ወይም ደግሞ ከዚህ ውስጥ የማጥፋት ስራ ነው የሚሰሩት ሶስት ዜሮ ካለ ምንድነው እችኛ ነጥብ በስተቀኝ በስተቀኝ ሶስት ጊዜ ወይም ደግሞ ሶስት ስቴፕ ሶስት ስቴፕ ወደፊት ትመጣለች ማለት ነው ሶስት ዜሮ ካለ ስለዚህ ቁጥራችን ሶስት መቶ አርባ ሁለት 796 ሼኛ የሚለውን ክፍል እናገኛለን ይሄ ማለት ደግሞ ከዚህኛው ሚክስር ነምበር ጋር እኩል ነው ማለት ነው እሺ ቀደም ሲል ክፍል ወደ መቶኛ ወይም ፐርሰንት የመለወጥ ሂደቱን ተምራቸዋል መጀመሪያ ላይ ክፍል ወደ መቶኛ ወደ ፐርሰንት እንዴት እንደሚለወጥ አይተናል ከዚህ በመቀጠል አስሮሾችን ወደ መቶኛ ወይም ፐርሰንት የመለወጥ ዘዴን እንማራለን ለምሳሌ ስድስት ላይ የሚከተሉትን አስሮሾች በመቶኛ ግለጹ ይለናል እናም እነዚህ አስሮሾችን ወደ መቶኛ ለመግለጽ ወይም ደግሞ በፐርሰንት ወደ ለመቀየር ማለት ነው ለምሳሌ ዜሮ ነጥብ አምስትን በፐርሰንት አስቀምጡ ተብሎ ከተሰጠን ወይም ደግሞ ከተጠየቅን እንዴት ወደ ፐርሰንት መቀየር እንችላለን የሚለውን ነገር እናያለን እና ብዙ ጊዜ አስቸሮሾችን ወደ መቶኛ ለመቀየር መጀመሪያ ያንን አስቸሮሾች ወደ ክፍልፋይ መቀየር ይኖርብናል ወይም ደግሞ ወደ ክፍልፋይ የመቀየሪያ ዘዴ በመጠቀም መስራት አለብን ወደ ክፍልፋይ ከቀየርን በኋላ ከዛ በኋላ ወደ መቶኛ እንቀይራለን ማለት ነው እዚህ ጋር ያሉ ምሳሌዎችን ስንመለከት ሀሌቷ ላይ ዜሮ ነጥብ ሰባት ዜሮ ነጥብ ሰባት የተባለ አስሮሻዊ ቁጥር አለ ይህንን አስሮሻዊ ቁጥር በመቶኛ አስቀምጡ በመቶኛ ማለት ከመቶ ምን ያክል እንደሆነ ምን ያክል ፐርሰንት እንደሆነ አስቀምጡ ይለናል እና ይህንን ዜሮ ነጥብ ሰባት ሰባት ወደ ፐርሰንት ለመቀየር ዜሮ ሰባትን ወደ ፐርሰንት ለመቀየር ይህንን ቁጥር በመቶ ኦቨር መቶ ማባዘት እንችላለን ምክንያቱም ፐርሰንት በሚባልበት ጊዜ እንትኑ ታህቱ ላይ ያለ ቁጥር መቶ መሆን ስላለበት ማለት ነው መቶ ከሆነ ፐርሰንት ማለት ነው አሁን ሰባ መቶኛ ሲባል በታች ያለ ቁጥር መቶ ስለሆነ ወደ ፐርሰንት እንቀየር ከላይ ያለቸውን ብቻ ውስደን ሰባ ፐርሰንት ብቻ ብለን መጽሐፍ እንችላለን ዜሮ ነጥብ ሰባትን በመቶ ቨር በመቶ በማባዛት መቀየር ይቻላል አሁን እዚህ ጋር ይሄኛውን መቶ በምናይበት ጊዜ ዜሮ ነጥብ ሰባትን ነው የሚያባዛው እናም እዚህ ጋር ያሉ ዜሮዎች እችኛን ነጥብ የማጥፋት ስራ ነው የሚሰሩት ወይም ደግሞ እችኛን ነጥብ የማውጣት ስራ ነው የሚሰሩት እና ምንድን ነው የሚያደርጉት እችኛ በአንዷ ነጥቧን እችኛ በዜሮ በሰባት መካከል ያለችው ነጥብ በዜሮ ስናባዛ በዚኛው በዜሮ ስናባዛ ነጥቧን አንዴ ወደዚህ ወደ ውጭ ማለት ነው በሰባት በስተ በስተቀኝ በኩል ያደረጉታል እንደገና እችኛዋ አስር ስንት ትሆናለች በእችኛ በዜሮ በዜሮ በሰባት መካከል ያለችዋን ነጥብ በአንዳ ዜሮ ስትባዛ ትጠፋለች ወይም ደግሞ ከመሃሉ ትወጣለች ከዛ በዚህን ጊዜ ይሄ ቁጥር ሰባት ብቻ እናገኛለን ማለት ነው ከዛ እዚህ ጋር አስር ይቀረናል መቶ ስላጠፋል አስር ይቀረናል ሲባዛ በአስር ሲሆን ስንት ይሆናል ማለት ነው ሰባ ይሆናል ሰባ ሲባዛ አስር ሰባ ይሆናል ከዛ እዚህ ጋር እታች ያለውን መቶ ሰባ ኦቨር መቶኛ ወይም ደግሞ ሰባ መቶኛ ይሆናል ስለዚህ ታቱ መቶ ከሆነ ደግሞ ይሄ ቁጥር ምንድነው መቶኛ ነው ወይም ደግሞ ወደ ፐርሰንት ስንቀይረው ሰባ ፐርሰንት ይሆናል ማለት ነው እናም እንደዚህ ብለን መቀየር እንችላለን እና ብዙ ጊዜ ደግሞ እንደዚህ በመቶ ኦቨር መቶኛ የምናባዛው እዚህ ጋር ከነጥቡ በኋላ ያለው ቁጥር አንድ እና ሁለት ከሆነ ብቻ ነው አንድና አንድ ወይም ሁለት ብቻ ከሆነ በመቶ በርመቶ ማባዛት እንችላለን ይህንን ቁጥር ከፈለግን ዜሮ ነጥብ ሰባትን መጀመሪያ ወደ ክፍልፋ ይቀይራል ከዛ ወደ ፐርሰንት መቀየርም እንችላለን እንዴት ዜሮ ነጥብ ሰባት አለን እዚ ጋር ዜሮ ነጥብ ሰባት አለን እና ከነጥቡ በኋላ ያለው ቁጥር አንድ ስለሆነ ይህንን ቁጥር በስንት ማባዛት ነው በአስር ኦቨር አስር ወደ ክፍልፋይ ለመቀየር ማለት ነው በአስር ኦቨር አስር እናባዛለን ከዛ እንደዚህ ስናባዛ እችኛው አንዷ ዜሮ ነጥቡን ያጠፋል ወይም ደግሞ ነጥቡ እዚህ ካለበት ያጠፈዋል ስለዚህ ስንት ይሆናል ማለት ነው ሰባት እናገኛለን ነጥቡ ስለጠፋ እዚህ ጋር አንዷ ዜሮ ነጥቡን አጥፍቶታል ወይም ደግሞ እንደዚህ አንድ ስቴፕ ወደ ቀኝ ወይም ደግሞ ወደ ቀኝ በኩል አንድ ስቴፕ ያመጠዋል ማለት ነው ወይም ያጠፈዋል ከዛ ሰባት ብቻ እናገኛለን ይሄንን ሰባት ደግሞ ለዚህኛው ለአስር ስናካፍል ሰባት አስረኛ ይሆናል ማለት ነው ከዛ ይሄንን ክፍል ፋይ ደግሞ ወደ መቶኛ መቀየር እንችላለን ምን መባድረግ ሰባት አስረኛ የሚለውን ሰባት አስረኛ የሚለውን በመቶ ኦቨር በመቶ በማባዛት ማለት ነው ወደ ክፍል ፋይ ለመቀየር የሆነ ቁጥርን በመቶ መቶኛ ማባዛት ነው የሚጠበቅብን ስለዚህ ምናደረጋለን ከዚህ ጋር ሰባትን ከመቶ ጋር እናባዛለን ስንት ይሆናል ሰባት መቶ ይሆናል ማለት ነው ከዛ ይሄንን ሰባት መቶ ከዚህኛው አስር ጋር እናካፍላለን ለዚህኛው ለአስር እናካፍላለን ከዛ ሲባዛ እዚህ ጋር መቶ አለና ከዛ ይሄ መቶ አንድ መቶኛ ማለት ነው ከታች ስለሆነ አንድ መቶኛ ተብሎ ይጻፋል ስለዚህ ሰባት መቶ ለአስር ስናካፍል በቀላሎችን ዜሮ ከዚህ ጋር ማጥፋት ነው ሰባ ይቀረናል ማለት ነው ሰባ ከዛ አንድ መቶኛ ማለት በሌላ ፐርሰንት ማለት ነው አንድ መቶኛ ማለት ፐርሰንት ማለት ነው ስለዚህ ሰባ ፐርሰንት እናገኛለን ማለት ነው መልሳችንን ስለዚህ የሆነ እንደዚህ ከተሰጠን ወደ ክፍል ፋይ እና ያንን ክፍል ፋይ በመቶ መቶኛ ማባዛት እንችላለን ወይም ደግሞ ቁጥሩ ይሄ ሻይ ቁጥሩ ከነጥቡ በኋላ ያለው ቁጥር አንድና ወይም ደግሞ ሁለት ብቻ ከሆነ በመቶ በመቶ በማባዛት ራሱ ወደ ፐርሰንት መቀየር እንችላለን ማለት ነው